ያደረጉ እንዲህ ነው እንዳውም ከጀርባ ምናምን ትላለህ እና እኔ አላውቅም ከጀርባ የሚባል ነገር አንድዬ ነው የሚያውቀው ካለ ደግሞ ማነው ጀርባ የሌለው ሁሉም እንግዲህ አንድ አንድ በኋቃው ሲቦካ አይነት መንፈሳዊነት መኮሰስ ነው ብለው ነው መጋቢ አዲስ ሸቱ የሃይማኖት ብሽሽቁን ነው እና አሁን የጠየቅኩት እንዳልኩ ሲጀመር አንድ ሰውም ቢሆን አንድ ሰው የሚከተለው ሃይማኖትም ቢሆን በሕገ መንግስቱ መሰረት መከበር አለበት እንጂ ቁጥር ማስፈራሪያ ሊሆን አይገባም። አሁን እኔ የማየው ራሱ ምንድነው እነዛ እንደዚህ ስላሉ እንደዚህ ልክ እንደ ግራውንድ ቴኒስ ምልልስ ነው የተያዘውና ግን ሁለቱንም ከመንፈሳዊነት አንጻር ነው እንጂ በእኛ ንግግር ውስጥ አሁን ፕሮቴስታንት ውስጥ ድንጋይ የሚወረውሩ ሰዎች በሐሳብ እንዳሉ እናቃለን ከዛም ወደዚህ ያለና ግን ልክ መጋቢ ሐዲስ በኦርቶዶክስ ቤተክርስቲያን ትልቅ አስተማሪ እንደመሆናቸው ከዛው ሆነው የሰጡት አስተያየት ምንድነው ሁለቱ መንፈሳዊነት ሲከሽፍ የመጣ ነገር ነው ብለዋልና ልክ እንደ ባላምሩና እንደ አንድ የሃይማኖት አባት ሁሉንም ወደ ሰላም የሚያመጣ መንፈስ ቅዱሳዊ የመጽሐፍ ቅዱሳዊ ሐሳብ እንዲሰጡ እንጂ እዛ ውስጥም በደል የለም ለማለት እንዳልሆነ እንዲረዱ ነው ቄስ። አዎ ቴንክ ዩ። እኔ ይሄ ነገር ችግር ነው ብዬ አላስብም ኖርማሊ። ከዛም ወደዚህ መናገር ካለበት እውነትን ስትናገር ውሸት መገለጡ ውሸት መጮህ አይቀርም። እውነትን ስታወራ ውሸት የሚባል ነገር ስላለ ነው እውነት የምታወራው። ከዛም ወደዚህ ደግሞ ሲወራ ልክ እንደዛ እውነቱን ነው የሚያወራው። ወደ እኔ የምትወረውረው ከእውነት እውነት ካልሆነ ባንቧጓራ ለመመልሰው የራሴን እውነት ነው የማመጣው። ይሄ በራሱ መድረክ ላይ መዳኘት አለበት። በዓለማችን ላይ እንዲህ አይነት የሃይማኖት ዲቤቶች አሉ። ዓለማችን አስተናግዳ ታውቃለች። ከሪፎርሜሽን ዘመን ጀምሮ ይሄ ነገር አለ። ምንድን ነው የሚሆነው? በቴብል ነው የሚያልቀው። በቴብል ነው የሚያልቀው። በቃ አንተ እንትና ያማልዳል ትላለህ፣ እኔ ደግሞ አያማልድም ስል ያማልዳል ማለት ለእኔ ስድብ መሆን የለበትም፣ አያማልድም ማለት ለአንተ ስድብ መሆን የለበትም። እውነቱ የእኔም ያንተም የጋራ በሆነ ብርሃን ይተተሻል፣ ይታያል። ከዛ በኋላ መነሻ ግራውንዳችን እውነት ከሆነ የተገለጠ እውነት ዊን ያደርገናል፣ ወደ አንድ ሀሳብ ያመጣናል። በሃይማኖት መካከል የሚፈጠረውን ሽኩቻ እንደ ጥያቄ በህግ አግባብ ለመፍታት መሄዱም እንደ ነውር ባናየው። እኔ አሁን ነውር የምለው ምንድን ነው የኔ ሐሳብ ተናገራችሁ ብሎ ድንጋይ መወርወር ሽብር ማስነሳት ከሁሉም ሃይማኖቶች ቢቀርና እንዳልከው እንከራከር እንነጋገር ያ እንኳን ጎረበጠኝ ያለ ሰው ወደ ፍትህ አደባባይ ይሄድ በሰላም ይልቅ የሚለው እኔ አሁን ከምን አንግል ነው ጀስት ያው አይዲያችሁ ወደ ስለገባ ነው መታወቅ ያለበት ሁልጊዜ ማንኛውም ሃይማኖት በራሱ እውነት ነው፣ በራሱ ሙሉ ነው፣ በራሱ ልክ ነው። ካንተ የሚበደረው የለውም። ስለዚህ በዚህ ልክ አንተን ልረዳህ ይገባል፣ እኔንም ልትረዳኝ ይገባል። እዛ ግራውንድ ላይ ሆነ አብረ የጋራ ቦን ሀገር ላይ ትኖራለህ። በነፃነት እያስተማርክ አቋምን እያስተማርክ እውነቱ ይሄ ነው ስትል ያኛው አይደለም እያልክ መሆኑ መታወቅ አለበት ሲጀመር ማለት ነው። እና በዚህ መንገድ ትሄዳለህ። በራስህ ደግሞ እንትን ላይ አስተምሮት ፕሮግራም ላይ ደግሞ አቋምን ትናገራለህ። እነዚህ ነገሮች የኢሚዲየት ኬዝ ናቸው እንጂ ሜን ኬዝ አይደለም። ሜን ኬዙ ይህ አይደለም። እንደ ካሮት ነው። አሁን ኢትዮጵያ ላይ ያለው ነገር ካሮት ቅጠሉን የሚያሳይህ እውነቱን የምታውቀው ስትነቅለው ነው። ካልነቀልከው በስተቀር አሁን የጀመረ በአንድ መድረክ በአንድ ቴቄል ወይም በአንድ የማርሲል ንግግር ሀዴቃ በማይሞላ ንግግር የተፈጠረ ነው ብሎ ማሰሞኝነት ነው ብዬ ማስበው። ከዛ ጋር የሚገናኝ አይደለም። ይፈለጋል አንድ የተቀበረ እውነት ካለ በሀገር ደረጃ ሲሻኮት የመጣ ነገር ካለ ምንድን ነው ትግሉ ቆይቷል። ከጀመረ ሁሉን ነገር መናቆሪያ፣ ሁሉን ነገር መጣያ፣ ሁሉን ነገር መጨቃጨቂያ ካደረግነው ቆይተናል። መሬት ያጨቃጭቀናል፣ አደባባይ ያጨቃጭቀናል፣ የእምነት ስያሜ ያጨቃጭቀናል። የኔን እምነት ካልተከተልክ አንተ ኢትዮጵያ ሁሉ መሆን ያጠራጥረኛል። ብዙ ነገሮች አሉ። ይሄን ሁሉ ችለን የመጣ ነው። ይሄ ሁሉ ተሰብስቦ የፋይናል ክረት ላይ ስንመጣ አሁን የምናየው ነገር አይመጣም ብሎ ማሰቡ እንጂ የዋህነት እንደማይቀር እየባሰም እንደማይሄድ ምንም ማስረጃ የለውም። እንዴት ወደ ሶሉሽን እናምጣው የሚለው ነገር ስናስብ መጀመሪያ ወደ አልኮት ነው የሚመጣው። መጀመሪያ እያንዳንዱ ሰው በራሱ እውነት ላይ የእውነት ይሰራ ይተከል ባይ የመጀመሪያው ነገር ይሄ ነው። ቀጥሎ እውነትን የምትናገርበት የራሱ የሆነ ደግሞ ወይ አለ፣ የራሱ የሆነ መንገድ አለ። ያም በሁሉ ሃይማኖት ውስጥ ያለ ፕሪንስፕል ነው። ሁሉም መስመሩን ይዞ የራሱን እምነት ይገልጠዋል። የኔን እውነት እኮ የምነግርህ አንተ ሰፈር ያለው እውነት አይደለም ብዬ ነው። እንደ ፍቀ ካየኸው ከዛ አንግል ነው የምናገረው። ሊያበሳጭህ አይገባም። ምክንያቱም አንተ የምትወረውረው ካላበሳጨኝ የእኔ መልስ ምት ሊያበሳጭህ አይችልም። የተሰራ ማይንድ ካለን
يتسرى ما ينت لما استناد ميشيل امرو كانن ليونتن بمنغستاو غنيونت وست مفتات كشال ቻላል ለዩነት ይሄ ችግር አይደለም ነው በኒዘውና ለምሳሌ ቀድም ያልካቸው ቁርሾች አሁን ሀገራዊ ምክክር ኮሚሽን አንዱ ይሰራል ተብሎ የሚታሰበው ውስጥ እንደ ዘር ተፈደልኩም ይል እንደ ሃይማኖት ተረሰው የሚል ሰው እንዳልናቀለን ያ ኮሚኒቲም ቀላል እንዳልሆነ ይታወቃል ስለዚህ የሀገራዊ ምክክር ኮሚሽን ለውጥ አምጥቶ ፖለቲከኞችም አመሯቸው እየበራላቸው ዜጎችም ለዩነት ለማስተናገድ ጥረት በሚያደርጉበት ጊዜ ችግሩ ይፈታል ብለን ተስፋ ብለናል እኔ ለቄስ መጠየቅ ይችላልው ማለት ይችላል አዎ ተነካች ቤተክርስቲያን ፕሮቴስታንት ላይ እንደዚህ ሲሆን እስካሁን ድረስ ለምን ዝም ተባለ ፕሮቴስታንት ግን ወይ አንድ ማርቴል ቸርች ይሄን ስትናገር ለምን አስቆጣ የሚለው ነገር ነው እኔ የማየው በፕሮቴስታንት ውስጥ አይደለም በአንድ ቸርች መገፋት መሰደብ አይደለም ከስንት በ15 አመት በፊት እኮ ለፕሮቴስታንት ቤት የሚያከራይ እንኳን አልነበረ የዛሬ አመት የዛሬ 30 አመት የዛሬ ብዙ መሰደድ ብዙ ነገር ነበር ግን ቤተክርስቲያን ፕሮቴስታንት ቤተክርስቲያን ክብሯንም ሞገሷንም ጠብቃ አስተምሮቷንም ጠንካራ አድርጋ እየሄደች መንፈሳዊነትን ጠብቃ ትሄድ ነበረች እንደገና መጽሐፍ ቅዱስ ላይ ግራህን ለሚመታ ቀኝ ልስጥ የሚልም እስከ ትህትና ድረስ አለ 50 ቴሌቅ ቢሰራ 100 ቴሌቅ ቢሰራ ቤተክርስቲያንን ሊያስጨንቅ ይገባሉ ሊያስፈራ ይገባሉ መብቴ ነው የማለትስ መጽሐፍ ቅዱስ ያስተምሩ አለ ወይ ተልኳ ወንጌል ከሆነ አንድ አይደለም 50 አይደለም 100 ቴሌቅ ቢሰራ ይሄ ተለመደ ነው ከድሮም ጀምሮ እኛም ኮ ኦርቶዶክስ ያለን እና ቃለን አይደል እንዴ እኔ አንድ ጴንጤ ከጨበትኩኝ ሄጄ አባት ጋር ቄስ ጋር አባ ጸበል ርጩኝ ወይ ባርኩኝ ይላል ለምን ካለው ጥላቻ አንጻር ማለት ነው ያ ደግሞ ዛሬ የለም ዛሬ አብረን እየኖርን ነው አብረን ተጋብተን ፕሮቴስታንት እና ኦርቶዶክስ ይጋባሉ እንደዚህ አይደል አሁን በጣም የተለወጠ ነገር አለ ይሄ ባለበት ሁኔታ እንዴት ነው መብት የተነካ የሚለው የቤተክርስቲያን ሰው ጥሩ ጥያቄ ነው አንደኛ የፓስተር ደረጀ ከበደ መዝሙር አለ ማስተዋወሰው እኔም ከሁለቱም ቤት ስላደኩ ይገባኛል በእኔ ድሜ ፕሮቴስታንቶች ዋጋ ሲከፍሉ አይቻለሁ አትቀበሩም ብሎ ሜዳ ላይ ሲጣሉም አይቻለሁ ያን አጣደለም ግን እንደ ክርስቲያን ምንድን ነበር የሚሉት ድሮ ዋጋ ያስከፍላልና ክርስትና ገና ምኑ ተያዘና ያያቶችን ወጋይች ያባቶችን ዋጋ ከፍዬ ሽልማቴን እቀበላለሁ ገና ዋጋ ከፍላለሁ የቀድሞ ሐዋርያት ደምና ባ ታስቦ በፊት ዋጋ ግንቷልና አባባ ዛሬም ፊት ቆሜ እቀበላለሁ ዋጋ ከፍዬ በታክሊን ወርሳለሁ የሚል መዝሙር አይደል እንደው ክርስቶስ የሚል ማዓዛ እንዳለው ክርስትና መወራወሩም ነው ይጥቀማል ክርስቲያናዊ ባህሪ ስላሳየው አይደል የፕሮቴስታንቶች እናት ልጅ ወንድም ይሆኑም ዛሬ እኔ እናቴ ፕሮቴስታንት ነች ያ ፍቅር ገስቷት ይመስለኛል እንጂ ልክ እንደ ፖለቲከኛ ቦክስ ካጋደረግ ነው ግን የክርስቶስ ፍቅርን መጋረድ አይሆንም ወይ ነው እንጂ በደል የለም እንደ በመድራዊ ሰው እይታ በደል የለም ይያልኩ አይደለም እኔ ገብቷል ሐሳባችሁ ገብቶኛል ይሄን ነገር ስናወራ በ30 ሚሊዮን ኢትዮጵያውያን ዜጎች ላይ ነው አስተያየት እየሰጠን ያለ ነው በጣም መጠንቀቅ የሚገባ ይመስለኛል እኔ እንደ ዜጋ ማንንም አሁን የመቃብር እንደከለከለኝ የምፈቅድበት ግዜም ሲዝንም ህግም አይደለም ያለው ሰዋምሮም ተለውጧል ግን አይ ነገሩ ነው የሚል አንዳንድ ጥቅሶች ለአንደኛው ቤት ጎራ መጠቀሰው ሁለቱም ከሐዋርያት ቤተክርስቲያን ነኝ የሚሉ ናቸው አየ በነገራችን ላይ ሌላ ሰው ቢኖርም እንደምንጠይቅ ግምት ውስጥ ያስገቡልን አይ ጨዋታ ያገደለ ስለሆነ ነው እና ለምን ብለስጥለኝ እኔም እንትናም በጋራ የምንገዛለት ሁለታችንም የኔ የምንለው አንድ ምር ያመነጨ ባይብል የሚባል እውነት አለን ሶርስ አለን ስለዚህ ያ ሁለታችንም የኔ ካል ነው አንዱ ባንዱ የሚቋጠርበት አንዱ ለሌላው የሚፈታበት አንዱ እንዲፈነከት የሚጠቀስለት ያኛው ደግሞ እየፈነከተም በዛ ማይገራበት አይነት እነም ይሆንብኝ ይሄ አሁን የሚነሱ ጥያቄዎች እንደዛ ለሚያስቀደው ሁሉም አካል በክርስቲያን ሴት ውስጥ ሰርክል ውስጥ ያለው አካል ለመጻፉ መገዛት አለበት ለመጻፉ ሲገዛ ለእምነቱ ይገዛል ለእምነቱ የተገዛ ሰው በምንም ታምር ወንድሙን ይወዳል እንጂ ለወንድሙ ችግር ሆኖ አይገለጥም ወንድሙ መጥፋት ወንድሙ መቀበር ወንድሙ መፈናቀል እርካታው ሊሆን አይችልም በዛ አቅጣጫ ላይ የምናሳድጋትም ሀገር የለም ወልደንም በስነ ምግባር የምናስቀጥለው ቀጣይ የሚወርሰን እኔን የሚመስል እምነት ይዞ የሚከተለኝ ትውልድም አያል ብሎ ማሰብ ሞኝነት ነው የሚሆነው ስለዚህ ሶሉሽኑ ምንድነው ብለን ስንጠይቅ እንዲያነት ንግግሮች እኔ በቤታቸው አውድ ቢፈቱ ይሻላል ባይ ነው በባይ ነኝ እኔ ለምን አሁን ለምሳሌ መናቅ መሳደብ ምናምን ሲባል ስድብ ነበር ወይ ብሎ የሚሞገት አካል ቢነሳ ምንድነው አነበብኩኝ አልሳደብኩም ቢልህ ምን መርስ የለም ጽፈ ያስቀመከው ነው ያነበብኩት what's wrong behind it ይችላል
نو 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 اني ساسكمتاو اني بالتا انديت نبب انبابي لي ردا بمايكل منجد صوفون من ارغه تمزا اسچنقه ليلا ترغوامي دي نورو اسجددهوال يميل اكل مموغت يشلال ያሁን የሙግት እድል ያሳፍጭት አው ያን ማጣታችን ነው የሚያረጋን ድንጋ ያወራወራን ወደዛ መምጣት አለብን ሶሉሽኑ በልበ ሰፊነት መነጋገር ነው ብየ ነማል ነው ከዛ ውጪ ግን ስተትን ካሰብን ያልሳተ የለም ስሜታዊ ያልሆነ የለም መጻፉን በማይመስል መንገድ ያልጋለበ የለም ሁሉም በሁሉም ሃይማኖት ተመለከት ችግር ካየ ሃይማኖቱ ቢሳት ነው ባይነኝ እኔ ምንድነው ሃይማኖት እንደው ቢየልንገረ ሌላው ባጠቅምበት እንኳን እንዳትጎዳበት ይማረጋክል እኔ ጉልበት የለውም ብዬ ማመን ሰው አይደለሁም ቢያንስ ባጠቅመኝ እንኳን እንዳትጎዳይ ሊያረጋ የሚችል ምክር ይመክራል ብዬ አስባለሁ እንግዲህ ቢያንስ ምን ልቆይታስበት እንጂ ሰዎችን ፍጹም ያረጋል ብዬ አስባለሁና በዚህ ብርሃኑስ ነው መታየት ያለበት ቀጥሎ የተወሰኑ ሲዝናል የሆኑ እንቅስቃሴዎች በትልቅና በተከበረች ብዙ ሺህ ዘመናትን ትውልድን አንከባላ ሰርታ ላመጣች ቤተክርስቲያን ቀሚስ አርጎ ማጥለቁም ስተት ነው ብዬ አስባለሁ ያንደ ዳቆን ስተት የተላቀ ቤተክርስቲያን ስተት ነው ብዬ አላስብም ያን ያለም አልወርድም ለክ እንደዛው ደግሞ እኔ ጋር መታየው ስተት በመወክለው አስተምሮት ለክ ተለጥጦ የማጥለያ ማስረጃ ሊሆን አይገባም እሱ በብርሃን መታየት አለበት በያስባለው ሶስተኛው ምንድነው አሁን ብዙ ጊዜ በዚያ ጉዳይ ላይም ጽፈ የሚመጡልኝን ሐሳብ አለ ፍሬዘርም ያነሳችው ሐሳብ ነው ለምሳሌ ወደ ውስጥ ችግር የለም ወይ የውስጡን ችግር መጀመሪያ ማጥራት አይሻልም ወይ ወደ ውጭ ሄዶ ከማጽዳት የሚባል ነገር አለ እኔ ሁለቱም ቢጸዳ ጥሩ ነው ብዬ ነው ማስበው ወደ ውስጥም ያው ስራህ ነው መንፈሳዊ ዓለም ላይ ኃላፊነት ነው ግን ከየተነሳው ከፕሮቴስታንት ቪው አንግል ከሆነ ሌላ ጊዜ ደግሞ ያኛውን የሚወክልም ኢንቫይትል ታረጉ ስለምትችሉ ማለት ነው ከፕሮቴስታንት ቪው አንግል ግን ይሄን መመከት ያለብኝ ይመስለኛል አሁን ማውራ እምነቱን ወክዬ ስለሆነ ወደውስ ያሁን እኛ ጋር አለ የምትለው አስ በፕሮቴስታንት ሌቭል የምታየው ችግር ብለምትለይ ነገር 2 3 4 ግለሰቦች ላይ አጣክሰምት ነገርኝ እንጂ ዶግማይ ነው ቀኖናይ ነው ትውፊቴ ነው ብላ ቤተክርስቲያኗ በመጽሐፍ አስቀምጣ ያቆየችልን ለትውልድ እንዲሻገር የጠበቀችልን ስተት ግን አንድም ለጠቅሱልኝ አትችሉም ምን ይላችሁ እንደ ነገራው የለንም ራሱም እየተቃወመን ያለነው ዲስፕሩፍ ለማድረግ መናገር መጀመሪያም ግብረ ገብነት ይጎዳል በሚዲያ ግን ይሄ ምንድነው አሁን ሃይማኖት የሚለው ነገር ሰፊ ትርጓሜ ያለው ትልቅ ልባስ ነው ሃይማኖት በጣም ትልቅ ልባስ ነው ሀገር ይሞላል ቀጥሎ ደግሞ አለ ነው ይሞላል ይሄንን ዓለም ይሻገራል ዘላለም ላይ ያነጣጠረ እንት ነው ትልቅ ተተልኮ ያለው ነገር ነውና እዛ ውስጥ ያለው ብዙ ነገሮችን ይሄን ቤት ስታስብ አንድ ብሎኬት ውስጥ አለች ስለሷ ሳወራ እኔ ቤቱን ሁሉ አፍርሽ አይደለም ማወራው ጀስ ብሎኬቷን ብቻ አውጥቼ በሷ ልክ ነው መነጋገር ያለብኝ ብዬ አስባለሁና በዛ ልክ ከሆነ ያየን ያለ ነው ምንድነው ስለ እውነት ስታወራ የኔም ያንተም የጋራ ከሆነ መጽሐፍ ጀምረ ስታወራ እንዲህ አይነት ነገሮች ይጋጩባል ይሄ እውነቴን ነው የሚል የፈለክበት ደብር ሄደ አንዱ ቄስ ይሰብኩ ስማቸው ባኤኒ ሚንስ ይመታሉ ወድ መቼም ሆኖ አይደለም ወዋልጌ ሆኖ አይደለም በቃ የቆሙበት ስታንድ ያንን ይጠይቃል ያደርጋል እናንተ የፉኝት ልጆች ሲል ባልጎ አይደለም መጥምቁ ዮሐንስ ገብተዋል ተልኮ የሚወክለው ዓለም ያን ያናገራል አንድ ኮንቴክስስ ካለን ድረስ ማለት ነው ዘለህ ወደ ሌላው ዓለም ገብተዋል በመጽሐፍም በምንም በታሪክም ከመተገናኘው ዓለም ጋር ልማታ የምትለው ነገር እሱ ሌላ ሲስተም ይጠይቅ ነው ሌላ አያያዝ ነው የሚጠይቀው አንድ መጽሐፍ ነው ያለን በስመ ክርስትና ተቋጥረን ነው ያለ ነው ነገር ግን ሚሊያይ አቋም አለን ካለ አንድ መጽሐፍ ይዘን ከተለያየን ያለያየን ምንድን ነው እሱን ታነሳዋለ በኢትዮጵያ ኮንቴክስት ብዙዎቻችን ልብ ማንለው ነገር ምንድነው ማንንም ከፕሮቴስታንት ወደ ኦርቶዶክስ ከሚፈልሰቁት ይልቅ ከኦርቶዶክስ ወደ ፕሮቴስታንት የሚፈልሰው ይበልጣል ያ ማለት ነው ነባራዊ ቀድሞ የነበረ ሃይማኖት ስለሆነ ማለት ነው ስለዚህ እኔ ፑልፒት ጋር ሲመጣ እነዛ ተነበቡ ምንላቸው ነገሮችን ሲያነብ የከረመ ማይንድ ነው ነውምበር ላይ የመጣው ስለዚህ ማጥራት አለብ ማጠብ አለብኝ በእውነቴ ያንን እውነት ማጥራት አለብኝ በራስ ይሄ ነው የተሰራው ስራ ብዬ ልሞግት እችላለሁ ገብቷል የኔ ደሞ ዛጋ ሲሄድ ገብቷል በልሳን ያላገጥክ በመናምን ያላገጥክ አግልጋዮችን ስም እየጠራ ያላገጥክ የራስን ስራ ተሰራለ
ሪ ማለት የለብኝም ወይ ወያ ከሆነ በዛ መንገድ እነቴን አስቀጥላለ ብሎ ካሰበ መቀጠል ይችላል። እኔ ይሄንን ነው ለበሰፊነት ፕሮግራም አለማ ምንድነው ከሁለቱም ምን ያው ነገር ስላለ እፍ ያነዳል እፍ ያጠፋል ይባላል አይደል? ልክ እንደዛ እንዳይሆን ማህበረሰቡ አፍሮ ሚኖርበት ሴት እንዳይዛባ ያችን ሀዲድ ለማስጠበቅ እንጂ የኦርቶዶክስ አባስና መጣም ቅድም እንደ አንተ እንደጠየቅነው እርሶ እንደጠየቅነው መጠየቃችን አይቀርም። ወደ መጨረሻው ጥያቄ ይግልምጣ ሰዓት ስለሚገድበን የኢትዮጵያ ካቶሊካዊት ቤተክርስቲያን ካርዲናል ብፁዕ አቡነ ብርሃነ ኢየሱስ ፖለቲከኛ እጣን ከሸተተ ባህታዊ ወይም የሃይማኖት ሰው ፖለቲካ ከሸተተ ሙተዋል ይላሉ። ይሄን የተናገሩ 97 መንግስትን ደግፈው ምርጫ ይውጡ ተብለው ነው እንግዲህ ፕሮቴስታንትም የሊደርሺፕም የፓን አፍሪካኒስት መምህር ደግሞ ፕሮፌሰር ፓትሪስ ሉሙምባ ምን ይላሉ? መጽሐፍ ቅዱስ ገልጥ ውሃ ጠጡ ይላል። ውሃ ደግሞ ምድር ላይ ፖለቲካ ነው። መጸዳዳትም የሀገሪቱ የጤና ፖሊሲ ውስጥ ያለ አንድ ነገር ነው እና ከፖለቲካ መራቅ ተገቢ አይደለም። አቅድም እንዳልከው 31 ሚሊዮን ዜጋ አለኝ የምትለው ኢትዮጵያ ወንጌላዊት ቤተክርስቲያን በሀገር ውስጥ ያለ ድርሻ 31% ሊሆን ነው ማለት ነው እና ፖለቲካን እንደረከሰ ነገር እናየዋለን። የሃይማኖትና የፖለቲካ ድርሻ ምን ቢሆን ጥሩ ነው? አንዳንዶቹም ሙሴን እኮ ፖለቲከኛም ነው እግዚአብሔር ሰውም ነው አይደል? ነብዩ መሐመድ የሃይማኖት አባትም መሪም ናቸው አይደል? ልክ በመልካም ነገር ከተያዘ ላሊበላ ቅዱስም ንጉስም ነው። ይሄን ስላልለመደ ይሄን ረስተን እንዴት የተከበሩ ፓስተር ስለ ፖለቲካ ወሩ እንዴት የተከበሩ ካህን ተብሎ ኢትዮጵያ ውስጥ አንዳንድ ብጅታልና ሃይማኖትና ፖለቲካ ግንኙነታቸው ምን ይመስላል? እንደ አንድ አገልግሎት አውራው ይሄንን እንደ ሃይማኖቱ ትውፊት ሳይሆን እንደ አንድ መሆን ይገባዋል ብዬ የማምነውን ያክል ባንጸባረቅ ቤተክርስቲያን በፖለቲካ ዓለም ውስጥ መግባት አለባት የለባትም የሚለው ነገር ስናነሳ በነማን ነው የምትገባው እንዴት ነው የምትገባው የሚለው ነገር ውስጥ ነው መልሶ ያለው ብዬ ማስበው። እንዳልከው አንድን ቤተክርስቲያን የበላይ ጠባቂ የሆኑ አባትን ወስደ ፖለቲከኛ ሊያርገውት ስትላቸው የሰጡት መልስ ትክክለኛ መልስ ነው፣ ግን ልጆች አላቸው አየህ ሳቸው ጋር ዜጋ የሆኑ በሳቸው ትምህርት የተቀረጹ ለፖለቲካ ደግሞ ተፈጥሮም ሰማይም የጠራቸው መንፈሳዊ ልጆች አላቸው። ቤተክርስቲያን በልጆቿ ነው ፖለቲካ ውስጥ የምትገባው፣ በልጆቿ ነው ንግድ ውስጥ የምትገባው፣ በልጆቿ ነው የትኛውም የአስተዳደር ዘርፍ ውስጥ የምትሰማራው። ስለዚህ ራሱ ሰባኪውን ቄሱን ወስደህ ፖለቲከኛ ሁን ያልከው ጊዜ ነው ችግር የሚፈጥረው እንጂ ቤተክርስቲያን ቄስ ብቻ አይደለም ያላት እኮ። ለምሳሌ 10,000 ምእመን ቢኖረኝ 10,000 ቄስ አይደለም ያለኝ የዛ ስር ሺህ ውስጥ ገብቷል በታት የሚቆጠሩ ናቸው። ለዛ ስራ የተለየት ቢሆን እስ ስራሱ ቢገባው ከነውር አንግል አይደለም መታሰብ ያለበት፣ ከነውር አንግል አይደለም መታሰብ ያለበት፣ ከጥሬው አንግል ነው መንፈሳዊነት፣ ከጥሬው አንግል ነው መታሰብ ያለበት። ምንድነው ብዙ ነገር ይፈልግብሃል። መንፈሳዊ ስራ ዝም ብለን ወድ እንጠብቀን የምንሰራው ስራ አይደለም። በጣም ሙሉ ጊዜን የሚፈልግ ስራ ነው። ለሁሉ እውነተኛ፣ ለሁሉ ልክ፣ ለሁሉ እኩል ሆነ ህይወትክን መግለጽ፣ ሁሉ እንዲሰማህ ማድረግን የሚጠይቅ ትልቅ ሚሽን ነው ያለው። ወደ ፖለቲካው ስትመጣ አስተዳደራዊ የሆነውን የሰው ልጆችን የህይወት አንድ ክፍል ላይ የሚያጠነጥን ሳይንስ ነው። እንዴት ላስተዳድረው ነው የሚለው ገብቷል። ወደ ፖለቲካ ስመጣ ምእመን አይደለም የሚጠብቀኝ፣ ምእመን አይደለም የሚጠይቀኝ። ለምሳሌ አሁን ጠቅላይ ሚኒስትራችን አንድ ነገር ሲናገሩ በእምነቴ መነጽር አንድ ቀን አይቻቸው አላውቅም። እዛ ጋር እኔ አሁን ፓስተር አድርጌ አይደለም ያስቀመጥኳቸው፣ ፖለቲከኛ የሀገር መሪ አድርጌ ስለሆነ ያስቀመጥኳቸው። ወደሚመስላቸው እምነት በሚያወሩት ግለት ወደማይመስላቸውም እንዲያወሩ ፈልጋለሁ። ሁሉንም በኩል እንዲያው ፈልጋለሁ። ማለት በዜግነት ኃላፊነታቸው ላይ ረግጠው እንዲሳካላቸው ጸልይላቸዋል። ይህን ነው ማሰብ። ማንም ይቀመጥ እዛ ቦታ ላይ ይህን እንዲያደርግ አገሩን የሚወድ ዜጋውን የሚወድ በምንም ምክንያት የማያበላለት በዜግነት ብቻ ህዝቡን የሚጠጋ ማይንድ ያለው ሰው ነው ወደዛ መሄድ መቻል ያለበት። አሁን እኔን ወስደ ቄስ ነኝ ያነበብኩት ባይብል ነው የኖርኩት ይህን ስሰራ ነው። ወስደ የአንድ ቀበሌ ሊቀመንበር ላድርግ ብለህ ብትጠይቀኝ ከእኔ ይልቅ ገብቷል ቀበሌውን የሚያውቅ በዛ አቅጣጫ ላይ ያነበበ እውቀቱ ያለው ሳይንሱን የተመራመረ ሳይንሱን የወሰደ ዜጋ አለኝ። ማንን ወደ ምርጫ እንደምገፋው አውቃለሁ። ማንን ወደ ቢዝነስ እንደምገፋው አውቃለሁ። ማንን ወደ አስተዳደር ስራ እንደምገፋው አውቃለሁ። ስለዚህ ቤተ ክርስቲያን ይመለከታታል። አዎ፣ በማን ነው የምትሰራው? ለዛ ሚሽን ባዘጋጃቻቸውና ባበሰለቻቸው ልጆቿ በኩል የፖለቲካውንም የመንፈሳዊንም ዓለም መስራት ትችላለች። አመሰግናለሁ ቄስ በፍቃዱ ቦረና። እህታችን ፍሬዘር ነጋሽ እንግዲህ የኢትዮጵያ የተቃውሞ
ጎራ ፖለቲካ ሲቦካ ሲጋገር የነበርሽ የመጥፎ ዘመን የፖለቲካ ትኩሳትን ጠባሳው ትንሽ አለብሽ ይመስለኛልና ሀገር ለመገንባት እነዛ ሰዎች ተሰብስበው ሲመክሩ ሃይማኖት የነበረው በሃይማኖት ውስጥ ያለው ለሰው ልጅ ያለ ፍቅር ለሀገር ያለ ፍቅር ሃይማኖት የነበረው ቦታ እንዴት ነበር? አንቺ ሃይማኖትና ፖለቲካ ከልምድሽ ማንጻር እንዴት በሄዱ ነው የምትመክሪኝ? እኔ ምናልባት ከቄስ የተለየ ነገር የለኝም፣ ግን የሃይማኖት ሰዎች ወደ ፖለቲካው ቢገቡ የተሻለ ነው ብዬ አምናለሁ። ምክንያቱም ሃይማኖት ስታይ አገልጋይነት ነው። ምናልባት አንድ ጠቅላይ ሚኒስትር ወይንም ፕሬዚደንት ቸርች ውስጥ ሄዶ አሸር ከሆነ አስተናጋጅ ከሆነ ምንድነው በምን ስሜት ነው? በአገልጋይነት ስሜት ነው የሚሄደውና ያንን ህይወት የተለማመደ ነው ብዬ ነው ማስበው። እንደገና ደግሞ ታማኝነቱም አለ፣ እግዚአብሔርንም መፍራት አለ፣ አገርንም ህዝብንም የመውደድ ነገር ስላለ መሪዎች ቢሆኑ እኔ እመርጣለሁኝ። እኔ በአንድ ወቅት የአዲስ አበባ ክልል ምክር ቤት አባል በሆንኩበት ሰዓት የመሰረተ ክርስቶስ ሰዎች እኔን የሚመክሩኝ አሉ፣ የሚጸልዩልኝ ይመጣሉ ቢሮ። በፖስታ ቤት ደግሞ መንፈሳዊ ጽሁፎች የሚልኩልኝ አሉ እና እኔ በመንፈሳዊ ነገር ጠንካራ እንደሆን ጥሩ መሪ እንደሆን የሚፈልጉ ሰዎች ነበሩ። ለምን? መንፈሳዊያን ሰዎች ፈጣሪያቸውን ስለሚፈሩ ወደ መሪነት ሲመጡ ብዙም ኮራፕሽን ወይም የጭካኔ ስራዎች፣ አምባገነንነት ይቀራል ብዬ ስለማምን ነው። እንደገና ደግሞ መንፈሳዊያን ወይንም ደግሞ አገልጋዮች የፓርላማ አባል ቢሆኑ ብዬ እመኛለሁ። ለምን? የቤተ ክርስቲያንንም እኮ መብት ድምጽ እዛ ጋር ያስጠብቃሉ፣ ድምጽ ይኖራታል ቤተ ክርስቲያን ብዬ ስለማምን የቤተ ክርስቲያን መሪዎች ፓርላማ ቢቻል ተወዳድረው ቢገቡ በቃ ኦርቶዶክስ ቤተ ክርስቲያን ወይም ፕሮቴስታንት ቤተ ክርስቲያን እንደዚህ መወገድ አለባት ተብሎ እንኳን ቢታወጅ ድምጽ አላት እዛ ውስጥ ነው አይሆንም የሚል መብቷን የሚያስጠብቅ ይኖራል ብዬ አምናለሁ። እና ፖለቲከኛ ቢሆኑ መርጣለሁ። እኛ ሀገር ግን ፖለቲከኛ ሲባል በተለየ መንገድ ነው የሚታየው፣ መጥፎ ነው የሚታየው። ግን አይደለም፣ ብዙ ሰው ለምን ታገልክ ብትለው፣ ለምን ታግለ ፖለቲከኛ ሆንክ ብትለው ወይም መሪ ሆንክ ብትለው ለሰብአዊ መብትና ለዴሞክራሲያዊ መብት መከበር ይልሃል። አንዳንዱ ደግሞ ብሄር ተጎድቶ ለሱ እንደዚህ ነው ይልሃል። ሁሉም የራሱ አላማ አለ። ስለዚህ ዞሮ ዞሮ መንፈሳዊያን ሰዎች መሪ ቢሆኑ ፖለቲካ ውስጥ ቢገቡ መርጣለሁ። ግን እዛ ጋር የሚሰሩትና እዚህ ጋር የሚሰሩት ይለያያል። አገር አደጋ በደረሰባት ዘመን እንደምናስታውሰው ከሙስሊም አሁን ኡመር አቡ ጧሊብ የሚባሉ ለክርስቲያን ፍትህ የሚያሰፍኑ ግብጽ ውስጥ የነበሩ ንጉስ አሉ። መጽሐፈ ቄርሎስ ላይ በኦርቶዶክስ እንኳን የሚዘከሩ ናቸው። ዶክተር ማርቲን ሉተር ኪንግ ጁኒየርን ብንመለከት፣ ዴዝሞንድ ቱቱን ብንመለከት፣ እንደውም በደርግ ዘመን ደግሞ ሃይማኖት ጭራሽ ይጥፋ ሲባል ጉዲና ቱምሳን የመሰሉ አባት ሌሎች ክርስቲያን ሃይማኖቶችን ሰብስበው እንኳን እንታገል ሌላ ነገር ሳይሆን የዘመኑ መከራ ለመዋት ራሳቸውን የሰው አባቶች አሉና፣ እኔም ቢሆን ያ የጊዜው ጥያቄ እግዚአብሔር እውነት እስከሆነ ድረስ ነውር ነው ብዬ አላምንም። የሄዱበትም ተሳክቶላቸዋል ብዬ አምናለሁ እና ሌላ ጊዜ ይሄን ነገር እናጠናክረዋለን። ጥሩ ፕሮግራም ነው። ምናልባት ማጠቃለያ በፊት ይሄ የሀገራችን የፖለቲካ አመጣጥ ስንመለከተው ከነገስታቱ ዘመን ማብቂያ በኋላ ኮሚኒስትን የመጣው በቋሚነት ሃይማኖትንም እዝጌሩንም ጥጋ ሲዞ በራሱ ሰው ብቻ ሆኖ የቀጠለ ነው። ስለዚህ አሁን ኢትዮጵያዊ ማይንድ ፖለቲከኛ ሲባል ሃይማኖት የለሽ ገብተዋል፣ ሃይማኖታዊ አስተምሮት ያልነካው አድርገን እንድናስብ ተገድደናል፣ ወይም ይህ ስርዓት አስገድዶን ነበረ እና ለእኔ አሁን ሃይማኖት ፖለቲከኛ ስትል ሰውየው ራሱን ከሃይማኖት ጋር ነው የማያይዘው። ፖለቲከኛ ሃይማኖተኛ መሆን አይችልም ወይ? የቤተክርስቲያን ልጅ የመስጊድ ልጆች የሉም ወይ? እሱ ነው ብሎ አሉ። ለምንድን ነው እንትኑን ኡስታዙን የፈለግ ነው እዛ ለዛ ጉዳይ የተለየው ሰው እሱ የተጠራ ምንድን ነው? እንግዲህ በሌላው ቤተክርስቲያን አላቅም፣ በእኛ ቤተክርስቲያን አስተምሮት ውስጥ እነዚህ ካህናት እነዚህ ቄሶች የተለዩ ናቸው። ለምሳሌ በመጽሐፍ ቅዱስ ዘመንም ሌዊ ጋር ስትመጣ ምንም ነገር የለውም፣ ርስት የለውም፣ እግዚአብሔር ነው ርስቱ። በቀጥሬ ውስኑ ለዛ ነው የሚለየው። ግን ድፍን የእስራኤል መንግስት ፖለቲከኛ የላትም ማለት ግን አይደለም። እዛው ኪንግ ደግሞ አንድ ሆኖ ሳለ አልነበሩት ለፖለቲካ የተቀቡ አሉት፣ ለብዙ ነገር የተቀቡ አሉት። እና ቤተ ክርስቲያንም ያንን ፕሪንስፕል መከተል አለባት። ልጆቿ ሀቀኛ እግዚአብሔር የሚፈሩ በመጽሐፍ ቅዱስ ሕግ ራሳቸውን ያነጹ ለሀገር ፍቅር ያላቸው ሁሉን ሰው በእኩልነት የሚረዱ ፖለቲከኛ እንዲሆኑ
ማስተካከል አለባት በዛ አቅጣጫ ድካም ይታየኛል ረስተነው አላ የውጪ ሲረሳ ውስጡን ይዘናጋና ዝም ብለን መዝሙርና ሰብከቶች እናረጋዋለን ያሙን የለበትም ይሄ አንድ የቤት ስራው ነው በያስባለው ለቤተክርስቲያን የነገ ፖለቲከኞችን ማብቃት ሙስና ማይበሉ ህገ መንግስቱን አጣቅሰው ህጉን አጣቅሰው በስነ ስርዓት የሚፈርዱ በገንዘብ የማይታለሉ ህጉን ብቻ ሳይሆን ሰውን ብቻ ሳይሆን እግዚአብሔርንም ጭምር እየፈሩ ዳኝነትን የሚሰጡ ሳይሸቀጡ ሳይቀላቀሉ ሳይጭበረብሩ የሚነግዱ የንግዱን ዓለም በጽድቅ ዊን የሚያረጉ ልጆችን ማፍራት አለባት ማለት በዳግም ልደት ለመንግስት ሰማይ ብቻ ማብቃት ሳይሆን እዛ እስኪሄዱ ድረስ ለሚቆዩባትም ሀገር መልካም ሆነው የሚኖሩ ዜጎችን የማፍራቱ ስራ እኔ የሃይማኖት ቤት ትልቅ የቤት ስራ ረስተናል በያስባለሁ አሁን ምን ያያችሁ መፈናከቶችና መጣጣዞች አንዱ የዛ ሲምፕተም ናቸውና ይሄንንም አለመን ከሰራን እርግጠኛ ነኝ የተሻለች ሀገር ባለቤቶች የምንኮራባት ሀገር ባለቤት እንሆናለን በያስባለሁ እግረ መንገድ በዛው እንደው ማጣቀለል ካለብን የሃይማኖት ጎራ ከየትኛውም የዚህ ምድር ሲስተም የተሻለ የበለጠ የመደመጥ እድል አለው ብያስባለሁ የመደመጥ እድል አለው ሰው ትኩረት ሰጥቶ ያደምጣል እዛ አካባቢ የሚነገርን ንግግር ሰፈር እንኳን እንደፈለገ የሚረብሽ ልጅ ግብቷል የእምነቱ መሪ ሲያወር ይቆማል አየህ ይሄ እድል ነው ትልቅ በረከት ነው ኢትዮጵያውያን ይሄ እድል አለን ይምድና ሃይማኖትን የማክበር ገና አልደረስንም እንድን ምራባን ወደገቡበት ገደል ገና አፈፉ ጋር እንጂ ገና ይወደቅነት አይመስለኝም የመለኮት ህላዌን የሚጋፋ አይነት ጄነሬሽን ኢትዮጵያ ስካውን ያላት አይመስለኝምና አቲስት ጋባለ መለኮት የሚባል ነገር አለ ሲባል አሁን ለማለት ሩቅ አይደለም አሁን ያለው ጀነሬሽን ይሄ እድል ግን እምነት ቤት ያለን ሰዎች ሊያመልጠን አይገባም በያስባለሁ ይሄንን እምነቱ ሲወራለት ተከፍቶ የሚያደምጥ ልብ ያለው ወጣትና ጎረምሳ ምን ያሰማ ነው በምን አቅጣጫ ያነሳሳ ነው በምን አቅጣጫ ያነቃነቀ ነው ወዴት እየገፋ ነው የሚለው ነገር በጣም መታሰብ አለበት እኔ በግሌ ወጤ በጣም የመደመጥ እድል ሲኖረኝ ፈራለሁ ምክንያቱም በዛ እድል ምን ያስደምጥኩ ነው በዚህ በተከፈተ ጆሮ ምን አይነት ወቀት ያጠላኩ ነው የሚለው ነገር በጣም ያሳስበኛል ለምን መደመጥን የመሰለ ትልቅ ፈታኝ ቦታ የለም መደመጥን የመሰለ ትልቅ አደገኛ ቦታ የለምና ቤተ እምነቶች ሁሉ ማለት ይችላል የኢትዮጵያን ዜጋ ተካፍለውት በሰራቸው ነው ያለው ይሄንን እድል አገርን በመውደድና ለሀገር ሊጠቅም በሚችል መንገድ ቢያዘምቱት ቢያዝደራጁት ቢያንቀሳቀሱት ቢያጠጋጉት ልበልበ ሰፊነት ቢያሳድጉት እውነቴን ነው የምልህ ባጭር ጊዜ ውስጥ ያደገችን ሀገር ልንገናኝ እንችላለን ፖለቲከኞቻችን እያሉ ነው አይደለ የበለጸገች ሀገር እንዲሆነች ሀገር እናመጣለን ሲሉ የሚያቀዱት ሰው ላይ ነው ሰው ላይ ነው ስለዚህ ያ ሰው ግን አብዛኛው ቸርችና መስጊድ ነው ያለው እና በጋራ አብሮ ተናቦ መስራት በጣም ያስፈልጋል ብዬ ነው ማስበውና ይሄንን ማድረግ እርስ በርስ ሃይማኖቶች ደግሞ ይሄ አንድ አለ መቻቻል የሚባል የተለመደ ቋንቋ አለና አንዱ ዳጄ ተቻችለን ነው ይችላል የመጣ ነው ብሎ ጠይቆ ይመጉቶኛል መልሳል ነበርኝ ምክንያቱም አሁንም ምን ያው ነገር እሱ ነው የሚሆነው ገብቷል አብልጠን ምንጮበት ሳይድ አለ ቢያጠፋም ምን ነው ነገር አለ እሱ መቆም አለበት በሚዲያ ማለ መቆም አለበት በሁሉም ማለ መቆም አለበት ሁሉም በኩል ለህገ መንግስቱ የሚገዛ ለእምነቱ የሚገዛ ሆኖ ከተገናኘና ከተያያዘ እውነቴ ነው የሚለው ከምን ወዳት በላይ ለዚች ሀገር ውለታ ጥለን ከዘመርንላት በላይ ታሪክ ጥለን እናልፋለን ካልሆነ ግን የነገ ትውልድ ወደ ኋላ ባስበን ቁጥር የሚያፍርብን ስለኛ ለመስማት የሚቸገርብን አይነት ሰዎች ሆነን ላለማለፋችን ምንም ማስረጃ የለንም ወደ ኋላ ሩቅ መዞ መጋጨት አሁን ላይ ያለንም እድል ተጠቅሞ መወራጨት ብዙም ያዋጣ አይመስለኝም በሚያኮራ ታሪካችን የጋራ ኩራት ነው እንያያዛለን በሚያሳፍርም ትናንትናችን ደግሞ ላለማፈር ደግሞ መልክ ለመቀየር መያያዝ መቻል አለብን በያስባለሁ ያዝ ቄስ በፍቃዱ በጣም ነው ማመሰግን ሁለቱ እኔ ማጠቃለያ ሳና ማጠቃለያ እንድትሰጪ ጋብዝሻለሁ እሺ ሁሉም ማመኖቶች ለሀገር እድገት ሰላም እንደሚመኙ ማሳየት ፈልጋለሁና ዶክተር ደረጀ ካድማስ ማዶ ያለች ሀገሬን አስባት ትብቴ ሲቀበር ትወለድ ይተከበራል በቁጣው ትር ተመታ ያነከሰች ካሳም ስለዚህ ኦርቶዶክስ ቴዎድሮስ የሚባል ዘማሪ አለ ኢትዮጵያ ሰላም ሽብዛ ተጠለይ በእግዚአብሔር ታዛ ይላል አይደል ልክ በዚህ ስሜት በጋራ ሀገር የምንኖርበት ነገር እንዲኖር የሁላችን ግር ነውና ፍሬ እንግዲህ እንዳንድ ፖለቲከኛ እንዳንድ ቢዝነስ ሰው እንዳንድ ሚዲያ ሰው ሀገሩን ደግሞ እንደሚወድና በተፈትኖ እንዳለፈ ሰው ለሀገርሽ የምትመኝላትን የሃይማኖት መቻቻል መሆን እንዳለበት
በተለይ ደግሞ እንዳንቺ አይነት ሴቶች ኢትዮጵያ ውስጥ በጣም ትንሽዎች ናቸው በጣም ነው የምትቆጠሩትና ሁሉም ለሀገር ግንባታ እንዲሆን ማጠቃለያ እንድትሰጪ ጋብዛለሁ። አዎ ይሄ ቄስ እንዳሉት ይሄ መቻቻል የሚለው ነገር በደንብ መፈተሽ አለበት። መቻቻል መገንፈልን የሚያመጣ ስለሆነ ያም ይመስለኛል ሲምፕተም አሁን የታየ ያለው እሱ በደንብ ሊሰመርበት ይገባል። መቻቻል የሚለው እርግጠኛ ነኝ ብዙ ምሁራንም እንደ ጥያቄ ያነሱት ያለ ነው። መቻቻል ይበቃል። በግልጽ ተነጋግሩ፣ በግልጽ መከባበርም ይሻላል። ሌላው ግን እኔ ማስተላልፈው መልእክት ወይንም እንደ ፖለቲከኛም ሳይሆን እንደ ሰው ማስተላልፈው መልእክት ቅን ፖለቲከኛ ስለነበርሽም ፖለቲከኛ ብትይ ሰዎች በመልካም እንደሚወድ ተስፋለሁ። አዎ ፖለቲከኛ በጣም ቀላል እንትን አይደለም፣ ሲያሜ አይደለም። እኔ በዛ ደረጃ ብቃት አለኝ ብዬ አላስብም። ግን እንደ ሰው ሳስብም ወይስ ሳስተላልፍ መልእክት አሁን በትግራይ በሰሜኑ ጦርነት ጊዜ የነበረው ደም መፋሰስ የነበረው ልቂት ኢትዮጵያ ላይ ያመጣው ውድቀት ቀላል አይደለም። ሁላችንም ላይ የፈጠረው ስሜት አይደለም። ግን ሰሞኑን እስቲ ምንም እንዳልተፈጠረ እጅ ተጨባብጠው ፈገግታቸው ሰሞኑን አብረው ሻይ ሲጠጡ እንደነበረ የሆነ ቦታ ስብሰባ አብረው ሲሰበሰቡ እንደነበረ ምንም እንዳልተፈጠረ ተጨባብጠው ታረቅን ሁላችንም አይደለም። ይሄ ነው የጸም መጨረሻው፣ ሰላም ነው፣ መጨባበጥ ነው፣ እርቅ ነው፣ ይቅርታ ነው። በተለይ ደግሞ በቤተክርስቲያን ሁለቱም በሁለቱም ቤተክርስቲያን መካከል ያለው ነገር ሁለቱም ክርስቶስን እንደሚያመልኩት እንደምናመልከው ተገቢ አይደለም። ይሄ ማን ነው ከዳር ቆሞ የሚስቅብን? ሰይጣን ነው አይደለ? ስለዚህ እኔ አሁን ብድግ ብሎ ወንድማችን ፓስተር ዮናታን እንደው ይቅርታ ቢጠይቅ ምንድነው የሚወጣን? ምንድነው የሚሰማን? እርስ በርስ ሌላ ችግር ውስጥ ገብተን ቢሆን የሃይማኖት ግጭት በጣም ያስፈራል፣ ከባድ ነው። ምክንያቱም አንድ ቤተሰብ ውስጥ አምስት ቤተሰብ ቢሆን አንዱ ፕሮቴስታንት ሁለቱ ፕሮቴስታንት ሊሆን ሶስት ኦርቶዶክስ ሊሆን ይችላሉ። እንደዚህ አይጠፋም ቤት ውስጥ። የሃይማኖት ግጭት በጣም ኢትዮጵያ ውስጥ ከተነሳ እልቂቱ በጣም በጣም አስቀያሚ ነው የሚሆነው፣ ጥሩ አይደለም የሚሆነው። ስለዚህ ሰከን መሪዎች፣ በሁለቱም መሪዎች በኦርቶዶክስም በፕሮቴስታንት አካባቢ ያሉ መሪዎች ሰከን ብሎ ማሰብ አለባቸው። እኔ ትልቅ ችግር ያለ የሚመስለኝ የአባት ችግር ያለብን ይመስለኛል። ሀይ የሚል አባት ወይም አባቶችን የማክበር የመቀበል ትክክል ናቸው የማለት ችግር ያለ ይመስለኛል። ብድግ ብሎ አሁን አንድ አባት ተነስተው ይሄ ተገቢ አይደለም ቢሉ ምን እንደሚደርስባቸው ይታወቃል። እና አባትን አለመክበር እርግማን ነው። እና ሁላችንም ታች ያለ ነው፣ ምእመንም በኦርቶዶክስም በፕሮቴስታንትም ያለ ነው፣ ሰከን ብለን ግራና ቀኝ ነገሮችን ማየት ይገባናል። ለሃይማኖታችን ለእግዚአብሔር ቀናይ ነን። ያ ነው እንደዚህ የሚያደርግና በተለይ ደግሞ የኢትዮጵያ ሕዝብ በጣም ጨዋነቱን በጣም የተከበረ ሕዝብ መሆኑን የተረዳሁት በዚህ ሰሞን የተነሳ ነው። እኔ በጣም ደንግጫለሁ ይሄ ነገር ሲራገብና አሁን ምን ሰማን አሁን ምን ሆነ በሚልበት ሰዓት ግን በጣም ጥሩ የሆነ አይነት ነው ያለው። ከሚጠበቀው ጸብ ወይም ከተፈለገው አይነት ጋር እንዴ እቺን ነጥብ እኮ አንስቶ ማን እንደሚያራግበውም ግልጽ እኮ ነው። ጣቶቻችን ይሄንን አጀንዳ እንኳን እንዴት አድርገው እያራገቡ ሼር እያደረጉ እየመጡ የሚሰጡትን ማስተያየት ጭር የበለጠ እንድንጋጋል እየተደረገ ነበር። ግን የኢትዮጵያ ህዝብ አገሩን ይወዳል፣ እርስ በርስም ይዋደዳል፣ እግዚአብሔርን ይፈራል፣ ጨዋ ህዝብ ነው። እና ምንም እንዳልተፈጠረ ነው የሚሰማኝና ነገም ፓስተር ዮናታንና በኩረ ሰባኪያን ምረተ አብ አደባባይ ላይ እጅ ተጨባብጠው ይቅርታ ይቅርታ ቢባባሉ ትልቅ ነገር ነው የሚፈጠረው፣ ሰላም ነው የሚፈጠረው። ደግሞ መሆኑ አይቀርም። እኛ እኮ ኦርቶዶክስ ፕሮቴስታንትና ካቶሊክ የመጽሐፍ ቅዱስ ማህበር አለ መሰለኝ፣ አለ ቄስ አንድ ላይ የሚቀመጡበት አንድ ላይ መጽሐፍ ቅዱስን የሚስማሙበት ማህበር አለ። በዛ ደረጃ አንድ ይሆንን ጎላችን አንድ የሆንን ሰዎች ወይም ማህበረሰብ እንደዚህ ስንናቁ መታየት በጣም ትልቅ ስህተት ነው ብዬ ነው ማምነው። ምችስ ልጅም ቢሆን ወይም ሌላም ቢሆን እንደው ለመምከር ያህል ነው ይሄንን። እና ተገቢ አይደለም፣ እንደዚህ አይነት ነገሮች ተገቢ አይደሉም። ኢትዮጵያ ያለችበትንም ሁኔታ ማየት አለብን። ተከባብረን ተሳስበን መኖር ያለብን ነው። ሁሉም እኮ አጥር አለው አይደለ? ቸርችም የራሷ ቤት አላት፣ እዛ ውስጥ አስተምሮቷን፣ ኦርቶዶክስም አስተምሮቷን ለዩቲዩብ ፍጆታ ወይንም ደግሞ ለጣሎቶቻችን መሳሪያ መሆን የለብንም። እኔ ስብሰባ ላይ ስንሰበሰብ እንኳን ምክር ቤትም ወይም የፖለቲካ ስብሰባ ስንሰበሰብ ከሪከርድ ውጭ ይባላል።
ለምን እዛ ምናወራው በግልጽ ምናወራው የሚወራው ነገር ወይ መሪው የሚያወራው ነገር ወጥቶ ማህበረሰቡ ጋር ምን እንደሚፈጠር ይታወቃል አይደለ? ስለዚህ አቅጣጫ የሚያሳይ መሪ ህዝብ የሚመራ መሪ ሰከን ማለት ግራና ቀኝ ማስተዋል አለበትና ዩቲዩብ ላይ የሚለቀቁ ነገሮች በጥንቃቄ መታየት አለባቸው። አዳራሽ ሰብስቦ አስተማረ 100 ሺህ ሰው ሊሆን ይችላል 10 ሺህ ሰው ሊሆን ይችላል እዛ ውስጥ ያስተማረው ወደ ሌላ ለማድረስ በቂ ነው። ኦንላይን ላይ ግን መጫን ትንሽ ግጭት ይፈጥራልና መጠንቀቅ አለብን። አሁንም ነገ እርቅ ይፈጠራል ሰላም ይፈጠራል ሰከን ብለን እናስብ ወንድማማችነታችንን አንጣል እህትማማታችንን አንጣል ነው ማለት። አመሰግናለሁ። የቢዝነስ ሰው ፖለቲከኛና ሀገር ወዳድ የግብረሰናይ ድርጅቶች ጀርባ ጋር እህታችን ፍሬዘር ነጋሽና የመንፈሳዊ አባቴውን ከውቄስ በፍቃዱ ወርና ዝግጅታችን አክብረ ለኢትዮጵያ ህዝብ የሚጠቅም ነገር አለኝ ብለ ነገሮችን ፈር ለማስያዝ ስቱዲዮአችን ድረስ ለመጣችሁ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስላል። በዝግጅታችን ላይ አስተያየት ካላችሁ ጥቆማ ጥያቄ እንደም የተለየ ሐሳብ አለኝ የሚል ሰው ካለ በማንኛውም ሰዓት መቅረብ እንደሚችል መግለጽ ፈልጋለሁ። በተረፈ ፕሮግራማችን ላይክ ሼር ሰብስክራይብ አድርጉ። ፕሮግራማችን የሚተላለፈው በሃመር ሚዲያ ብሮድካስቲንግ ኤንድ ሰርቪስ በሃመር ስፒሪቹዋል ነው። ስለተከታተላችሁ እናመሰግናለን።